يموت شرط تقل بإرترا كفل أرات يئيلا برد وقيا تأبيت تنكول الناية لماوك ستعمرو جنرال تسفاي كلا يميت أكسوات هليكوفتر ينن زمچا لممراتنا لماستبابر بهراوية زمچا ممريح بمبالي تقواق وماوكا لزمچا مكونن ينبروتن كولونيل غبر كريستوس بوليننا زمچا ممريحون واننا ماكاري روسياويو جنرال شورهوف نيزان بريمت أتشو كهليكوفترو عندو ردو كولونيل غبر كريستوس عمس متوس منتنياو غبر هايل عدر ديلاي تيزوالنا عمس متوس الدستنياها غبر هايل باس چكواي ودا كرنن دينك اساك سيلالو يه غبر هايلو مكتلازا جينب بروت كولونيل استيفانوس بمسحافات چولاين داسف فروت عون ساعتو يمشنو طوروم غنا تسبسبوال غبام مل سومك واقوام على در رغنم بمالت برغادير جنرال مرئد نغوسيت ازازو تككل عالمهنو لما اسرداتي ترالو دقموكو عدر ديل عمس متو سمنتنيا قبرهاي المات قات قلالن جاس چگاري عيدلم ولت قبرهاي ليزو اس چگاري بيهون بتنقوان عصر عند ساعت بوهالا يمكلاكيا وردان عزقاشتو عدار مادرغن جي كمشي بمايوكوت وردامن قساقسن ያገር መከላከያ ደንባችን ይከለክላል ሲሉ አስተያየታቸውን ያስተላልፋሉ። ቀዳሚ መብሪያው ዘመቻ መኮንን ኮሎኔል ገብረ ክርስቶስና አማካሪው ጀነራል ሾርሆቭ የሰጡት ምላሽ የሚያናድድና ቅሬታ የሚፈጥር ነበር። ፈርታችሁ እንደሆነ የመጀመሪያው ታንክ ላይ እንውጣለን ነበር ያሉት። እርግጠኛ ነን እንውጡና እንሂድ ቢሏቸው አያደርጉትም። የግብር ኃይሉ ዋና አዛዥ የሰዎቹ ንግግር ቢያናድዳቸው በትዕግስት ለመመለስ ሞከሩ። ግን ወታደራዊ ትዕዛዝ ነው ተባሉ። በኮሎኔል ገብረ ክርስቶስ ትዕዛዝ መሰረት 506ኛው ግብር ኃይል ወዲያው ወደ ኢላበርድ ተንቀሳቀሰ። ጀነራል መርዕድ ግብር ኃይሉ ኢላበርድ እስከደረሰበት ሰዓት ድረስ ከጀነራል ሁሴን ጋር ግንኙነት ነበረው። አምስመቶ ስድስተኛ ግብር ኃይል ውጊያ ውስጥ ከገባ ከምሽቱ 3 ሰዓት ገደማ ጀምሮ ግንኙነት ተቋረጠ። በዚህን ጊዜ ነበር ትልቅ ጭንቀት ውስጥ ገብቶ ጀነራል ተስፋዬ ወዲያው ተነስተው 506ኛ ሃን እንዲረዱ የጠየቃቸው። ጀነራል ተስፋዬ በማያውቁት መሬት ያውም በጨለማ መሄድ ከጥቅሙ ጉዳቱ እንደሚያመዝን ጀነራል መርዕድን አሳምነው بتوات ለመንቀሳቀስ ይስማማሉ። ሻቢያ ያስመራ ምሽጉ ከፈረሰበት በኋላ ባልተቀናጀ መንገድ እየሸሸ ወደ ኢላበርድ አቅጣጫ አመራ። የ506ኛ ሃ ግብረ ኃይል ኢላበርድ እስኪገባ ድረስ የገጠመው ችግር አልነበረ። ብዙም ሳይቆይ ራሱን መልሶ ያቋቋመው የሻቢያ ተዋጊ ኢላበርድ ደርሶ ድካሙን በማሳረፍ ላይ በነበረው በ506ኛ ሃ ግብረ ኃይል ላይ ከፍተኛ ጥቃት ሰነዘረ። በማግስቱ ጀነራል መርዕድ ንጉሴ በጀነራል ተስፋዬ ከሚመራው የ506ኛ ለግብረ ኃይል ጋር ኢላበርድ ደርሶ ክፉኛ ከተጎዳው ከ506ኛ ሃ ግብረ ኃይል ጎን በመሆን ቀኑን ሙሉ የውጊያ አመራር ሲሰጥ ይውላል። ነገር ግን ውጊያው እጅግ በጣም ሲጠነክር በርካታ ወታደሮች ተስፋ በመቁረጥ መሸሽ ይጀምራሉ። ጀነራል ተስፋዬ በሰጡን ቃለ ምልልስ ላይ በሰፊው እንደገለጹልንና በመጽሐፋቸውም ላይ እንዳሰፈሩት ቀን ስናሰባስብና ስናረጋጋ የዋልነው ጦር ሲመሽ ጨለማን ተገናድርጎ ጊዜያዊ መከላከያ ምሽጉን ትቶ ወደ ኋላ እኛን አልፎ ሄደ። የሚያስቆመው ኃይል አልተገኘም። በኢትዮጵያ አምላክ በባንዲራ አምላክ ቁም ሲባል ጭራሽ የጠመንጃ ፈሙዝ ወደኛ ያዞር ጀመረ። የ506ኛ ለግብረ ኃይል በተለይ በተጠባባቂነት የተቀመጠው ብርጌድ ከተፈታው ጦር ጋር በመደባለቅ አብሮ ወደ ኋላ ፈገፈገ።
ዋናው ነው የውጊያ ግንባር ክፍት ሆነ በጃችን ወይም በእዛችን ስር ጦር የለንም በቦታው ላይ የቀረነው መኮንኖች ብቻ ነን ብርጋዴር ጀነራል መርዕድ ንጉሴ የሁኔታውን አሳሳቢነት በመመልከት መኮንኖቹን ካሉበት ቦታ አሰባስበው ከፊት ለፊት ያለው ዋናው ግንባር ክፍት መሆኑንና ሻቢያ በዚህ ቀዳዳ ተጠቅሞ ማጥቃት ከሰነዘረ የተነዳን አስመራ እንደምንገባ አስረድተው መኮንኖች በሙሉ ራሳቸውም ጭምር ምሽግ ውስጥ ገብተን እንድንከላከል ትዕዛዝ ሰጡ ይላሉ ይህችን ቀን እያስታወሱ በዚያች በመጨረሻው ደቂቃ ጀነራል ተስፋዬ መኮንኖች ውጊያ ውስጥ ገብተን ምሽግ ይዘን የምንዋጋ ከሆነ ጦሩን ማን ያስተባብራል የሚለውን ጥያቄ ካቀረቡ በኋላ የክፍተቱን ቦታ የሚሸፍን ኃይል አሰባስበን ብናመጣ ይሻላል ብለው ሐሳብ ያቀርባሉ። ጀነራል መርዕድም በዚህ ተስማምቶ ጦሩን አሰባስበውና እዙን አደራጅተው ወደ ከባዱ ውጊያ ይገባሉ። ኮሎኔል ስጢፋኖስ ከፍተኛ ጦርነት የተካሄደበትን ህዳር 17ን በዚህ ቀን የብሔራዊ ዘመቻ መምሪያ ወሳኝ አባሎች የኤላበርድን ሁኔታ ለማየትና በሐሳብም ለመርዳት ጦርነቱ በተፋፋመበት ህዳር 17 መጥተው እንደነበር አስታውሳለሁ። የሻቢያ ጦር በዛ ባሉ የአየር መቃወሚያ መትረየሶች እየተረዳ እኔ ባለሁበት አቅጣጫ ሲያጠቃ የተመለከትኩት እነዚያ ወሳኝ አባሎች ተስፋ በመቁረጥ ይመስላል እግዚአብሔር ይርዳችሁ በማለት በመጡበት የብረት ለበስ ተሽከርካሪዎች ውስጥ በመግባት ከአጃቢዎቻቸው ጋር ጥለውን መሄዳቸው ትዝ ይለኛል። በዚያ ቀን ሻቢያ ክፉኛ የተመታበትና እነሱም ትዝብት ላይ የወደቁበት ነበረ በማለት መጽሐፋቸው ላይ አስፍረዋል። ጀነራል መርዕድ እጅግ ከባድ ነበር በማለት የሚያስታውሰውን ይሄንን የኤላበርድ ሰቆቃ ጀነራል ተስፋዬ ስዕላዊ በሆነ መንገድ ወገንና ጠላት ተደበላለቀ፣ የወገን ጦር የሞት ሞቱን ከጠላት ጋር አንገት ለአንገት እየተዳነቀ በእጅ ቦምብና በሳንጃ እየተዋጋ ጎን ለጎን ተቃቅፈው ወደቁ። እዝና ቁጥጥር የሚባል ነገር የለም፣ የሬዲዮ ግንኙነት ተቋረጠ፣ ታንኮችና ወታደራዊ ተሽከርካሪዎች አብዛኛዎቹ በሻቢያ ጸረ ታንክ መሳሪያ ተኩስ ወደሙ፣ የኤላበርድ ምድር በደም ታጠበ፣ ሰማዩ በጥቁር ጢስ ተሸፈነ፣ የመድፍና የታንክ ጥይቶች በሙቀት ኃይል በራሳቸው ጊዜ በተለያዩ አቅጣጫ እየሄዱና እየፈነዱ የወገንና የጠላት ተኩስ መለየት አይቻልም፣ ሜዳው በሙሉ የሰው ልጅ ሬሳ ነው፣ ተዋጊ ጀቶች እየተመላለሱ ቦምብ ይጥላሉ፣ መትረየስ ይተኩሳሉ፣ ወገንና ጠላት ስለተቀላቀለ በማን ላይ እንደሚተኩሱ በውል ለይተው አላወቁም። የወገን ጦር በወገን ተዋጊ ጀቶች ከጠላት ጋር አብረው ይደበደባሉ፣ ከቃጠሎ የተረፉ መድፎችና ሞርታሮች ይተኩሳሉ፣ ከየትኛው ወገን እንደሚተኮስ ተለይቶ አይታወቅም በማለት ተርከውታል። በኮሎኔል ገብረ ክርስቶስ ድንገተኛ ትዕዛዝና ግትርነት ከሻቢያ ወጥመድ ውስጥ የገባው የ506ኛው ግብረ ኃይል እጅግ ብዙ መሥዋዕትነት ከፍሎ በሻቢያ ላይም ከፍተኛ ጉዳት አድርሶ ኤላበርድን መቆጣጠር ቻለ። በዚህ ውጊያ ላይ የነበሩት ኮሎኔል ካሳይ ታደሰ የኤላበርድን ውጊያ በማስታወስ ግብረ ኃይል ዘመቻ ላይ ከጀነራል መርዕድ ጋር አብረን ነበርን፣ ኃይለኛ ጦርነት ውስጥ እንደ ተራ ወታደር ተዋግተው ጦሩን አዋግተው ለድል በቅተናል፣ ነገር ግን ከረንኛ መግባት ስንችል ሶስተኛ ክፍለ ጦር ያለበት ግብረ ኃይል እንዲይዝ ተደረገ፣ እነሱ ኤርትራ የቆየው ጦር እዚያው ተዋልዶ አላይዋጋም እያሉ ቀለዱብን፣ መጥፎ ሁኔታ ነበረ ሲሉ ትዝታቸውን በመቆጨት አጫውተውናል። ይህ ካለፈ በኋላ
جنرال مرئد بطورتان دي قلل توسنو بات بنبرة بات جيزيه عندكن مشوالكيا كنبرو يمدر طوره كمنا ممرياسيوتا يازات مكينا موتورو لنسا سلاله يممرياو هلافي كولونيل تقايوان دم ماغنيو عند شوفير بيتن ديادر سويا زولتال بتلمدت تنناو كشوفيرو غار سيچواوت شوفيرو طور ميدا قوسلو متو عدي سببان ده تمدبه كزيا بفيت بتليايو بوتاوچ اندتو اگانا كنزيهم بوتاوچ اسكفيو ايلا بردن ده نبريج او بتوال عباتا چنم ماننتون سايگلز السوم راسو زيا وگيالاين ده نبري نگروت عزاجو چون نمانن ده نبرويت اي كوال شوفيرو كمتو عزاجو جمرو جنرال تسفاي هابتا ماريام نا جنرال مرئد نغوسي يالا سمو چني در درال چاواتاو يدرانا يتواق قبات چون كورب تاوچ ونزوچ يو جاون هايلن ينت يو قوبيتي در سالو ولتو ميرترابن بروبت كيزي نزيانت بهولتو موغنوچ تلق جغن نتي تا يبت وجيان دالا يو اسمان مالو بيتن در رسو عباتا چن شوفيرون بيت قبتا شايت اتايلوال يلم مالت اتام بلو لهيد سيلا مسكنوت جنرال مرئد بالالو بلو راسون سياستو اوكو شوفيرو لا ينبرو مكرم النادن قات ايه يمياسكم يمياسازنم نبرا مركيناوست ايه نبروت وند موچا چن يهن تاريكا قارتون عندان دي يانسان النسك اللن بگزیو بات ارمی دای نبرو تیت ار از زاجوچ به مصحافو چاچو نا بتلی ایو مدرکو چندگل لسوت به کلونیل گبر کرستوس ابریت نا ایارکو آلما سب مکنیت به ایلا بر دوگیا علاق بابی بزوی توپیوان هیو تل لفه نبرت مودمه کلونیل گبر کرستوس به زیب چا سایو بسنو کسمنت ورات بوحالا به کلونیل کاسا گبر ماریامی مرای نبرو يا مسمتو سوستنيا قبر هايل يتوروانا نابتشا نيو يوحانا تبن لكون ديهير يزالو كولونيل كاسانا ليلو چم مزاجوش وهاول لكو ميهير ليامت اي ميشلو نتفات بترغا غامي بينا قرون كولونيل قبر كريستوس يمان ننم حساب لما دمت فكاد نيال نبرون يوحانا تبون يميت ابك ليلات يوهانا تبون يميت أبك ليلة طوري اللاك اللها اللي تبالوي كولونيل كاسا طور تكبو كالمن مرداتا بجغن نتس كمچ الرشاو تواقتو بمچ الرشام بوهات امتكاتلو جيق بميس هكتت هونيتا تدمسسه يتورو عزانش كولونيل كاسا قبر ماريامن چمرو كولونيل سيف والدي كولونيل ايتناو بلاي انديهم ليلوچ كنر سوبتاچ ينبرو تواغيوچنا واغيوچ لطلات جان ستم بلاو راساتچون سو يا باتواني كولونيل كاسا غبر ماريامن تاريخي صافچو دكتور سنتايو كاسا كولونيل منغستو غار بادرگچو قال مللس وادنياچونا يكورس بالدرباچو يهونوتن كولونيل غبر كريستوسن بتام بله سمارت و تدراوي ليك ميليتاري جينيس ترو تاكتيشاني يالو يامو قاشوات شوال يهنن اببابال يهايت مسكر دمبيت بلن مالف بود دن نبره اندازاج اندن طوريو غن نايت الاتن هونيتا سايت اراه ودفيت قفا بلو مازازو يميليتاري جينيس هاسن يوم كتوروغار عبرو زمتونا مرتو دلن سيامتاه وتدراوي ليك ببال سراونا سمسكروالنا سياميوي قبوال كولونيل غبر كريستوس جن بطوراو دمالاي بهليكوفتر كمارف باشاگر تفال موبت يمياوكو مكون ننال نبروم بارسا بهير قوادن ياتشو بمتتمامن دلباتشو يميساد دبوتن هلونم يميزال فوتننا يبزود كتوش مكنيات يهونوتن كولونيل غبر كريستوسن انديه مكاب بسات چو مكنيات يموتو تننا
ለአገራቸው የተሰውቱን ኢትዮጵያውያን ጀግኖች መናቅና ዛሬ በህይወት ያሉትን ቤተሰቦቻቸውን ቁስል በእንጨት መውጋት መሆኑን ዛሬም ከአመታት በኋላ ኮሎኔል መንግስቱ ኃይለማርያም የተረዱት አይመስልም። በዚህ ብቻ ሳይወሰኑ ኮሎኔል መንግስቱ ጦር ሜዳ ላይ አንድም ውጊያ መርተው የማያውቁትን ግን ሚሊተሪ ጂኒየስ እያሉ የሚክቧቸው ጓደኛቸውን የኮሎኔል ገብረ ክርስቶስን ጥልቅ የሚሊተሪ ዕውቀት የጦር አዛዦች እንደመመሪያ እንደሚጠቀሙበት ይናገራሉ። ከዚህም አልፈው የኛው ግብረ ኃይል በዚህ በኩል ቢሄድ እንደዚህ እንደዚህ የሚለውን ነገር ያቀርባል። ከዚያ በኋላ የሚወሰኑት ነተስፋዬ ገብረ ኪዳን ነመርዕድ ናይለ ጊዮርጊስ ትላልቅ ጀነራሎች አሉ ካሉ በኋላ በዚያን ጊዜ መርዕድ ናይለ ጊዮርጊስ ዚያ ዘመቻ ምክር ቤት ውስጥ ድሉ አጋጥሟቸው ነካሳን እንደዚህ አይነት በጣም አደገኛ ክሪቲካል በሆነ ቦታ ላይ እንዲቀመጡ አድርገው ይሆን ብዬ ራሴን ጠይቃለሁ ይላሉ። ኮሎኔል መንግስቱ በርግጥ ራሳቸውን የሚጠይቁበት ብዙ ጉዳይ እንዳለ እናውቃለን። ኃይለ ጊዮርጊስና መርዕድ ወደ አደገኛ ሁኔታ ከተዋቸው ይሆን የሚለውን ጥያቄያቸውን ግን ሊጨነቁበት እንደማይገባ ልናሳስባቸው እንወዳለን። የኮሎኔል መንግስቱ ካለምንም ማስረጃ የሚጠሉትን የመክሰስና የሚወዱትን የማወደስ ችሎታ በዘመኑ ለነበርነው ኢትዮጵያውያን አዲስ ነገር አይደለም። እስከዛሬም በተቃርኖ የተሞላና ኃላፊነት የጎደለውን አስተያየት እንደልባቸው ሲሰነዝሩ እናያለን። ሁልጊዜ የሚወድሷቸውን በ1981 የመፈንቅለ መንግስት ሙከራ ለርሳቸው ለኮሎኔል መንግስቱ ታማኝነታቸውን በመግለጽ አድማውን ለመበተን ሲሞክሩ የተገደሉትን ጀነራል ኃይለ ጊዮርጊስ ሀብተ ማርያምን ከጀነራል መርዕድ ጋር ደርበው መክሰሳቸው ግን ለምን እንደሆነ መረዳት ትንሽ ያስቸግራል። ዶክተር ስንታየው በመጽሐፏ ላይ በትክክል እንዳስቀመጠችውና እኛም ከዚህ በላይ እንዳሰፈርነው አሁንም እዚህ የምንደግመው ጀነራል መርዕድ ንጉሴ በግብረ ኃይል ዘመቻ ወቅት የ506ኛው ግብረ ኃይል አዛዥ ነበረ። የ503ኛው ግብረ ኃይል አዛዥ የነበሩት ኮሎኔል ካሳና ጀነራል መርዕድ ሁለቱም የሚታዘዙት በዘመቻ መምሪያው ነበረ። ስለሆነም በዚያን ወቅት ጀነራል መርዕድ የኮሎኔል ካሳን ግብረ ኃይል ማዘዝ ምንም አይነት ስልጣን አልነበረውም። ኮሎኔል ካሳ ሐምሌ 1971 ዓመተ ምህረት ከዚያ ዓለም በሞት ሲለዩ ኤርትራ ውስጥ አልነበረም። ከዚያ ቀደም ሲል ለሕክምና ወደ ጀርመን መሄድ ስለነበረበት ግንቦት 23 1971 ዓመተ ምህረት የ506ኛ ግብረ ኃይል አዛዥነቱን ለኮሎኔል ካሳ ገብረ ማርያም አስረክቧል። የጀርመን ሕክምናውን ከጨረሰ በኋላ ወደ ኤርትራ ተመለሰም። ይህ ማስረጃ አልባ ከሆኑት ከኮሎኔል መንግስቱ ህልቆ መሳፍርት ክሶች መካከል አንዱ ነው። የታሪክ ሽሚያ ወይስ የልጆች ጨዋታ? ያንን ሁሉ መስዋዕትነት የከፈለው 506ኛው ግብረ ኃይል ኤላበርድን እንደተቆጣጠረ የሻቢያ ጦር ወደ ከረን ባፋጣኝ ይሸሻል። 506ኛው ግብረ ኃይልም ወደ ከረን መገስገስ ይጀምራል። ኮሎኔል ስጢፋኖስ ስለ ግብረ ኃይሉ ትረካውን በመቀጠል ሻቢያ ለመልሶ መቋቋም ጊዜ እንዳያገኝ በማድረግ ከከረን 10 ኪሎ ሜትር ላይ ደረስን። ይህ ቦታ ሀቢብ መንተል ከምትባሏ መንደር ሩባን ሳባ ከሚባለው ወንዝ ድልድይ አጠገብ ነበረ። እዚያ እንደደረስን ከዘመቻው ቀዳሚ መምሪያ አንድ መመሪያ ደረሰን። ባላችሁበት ቁሙ የሚል ትዕዛዝ። የግብረ ኃይሉ አዛዥ ብርጋዴር ጀነራል መርዕድ ንጉሴ በትዕዛዙ መሰረት ጦሩ እንዲቆምና ቁልፍ ቁልፍ ቦታዎችን ይዞ እንዲጠባበቅ አደረጉ። ካዘዙ በኋላም ቀዳሚ መምሪያውን አሁን ያለነው ከከረን 8-10 ኪሎ ሜትር ላይ ነው፣ በሁለት ሰዓት ውስጥ ከረን በመግባት
شعبان ملسو ساي قواقوام ناساي تناكرن ديهم ساي ريك ماتك آتا چنن دنك التليفك أدلن سيلو تأيكو عال تفك أدم تن كول نبرونا با عند زمچا ولت تلك يزمچا سهتت مهونونو بمالت ياسر الدال يهن نوهونيتا يشعبيا دقافي هونوت ارتراوي مهور عوات والده ميكايل بشعبيا بكولي نبرونا ملكاكات سيگلتو منم من قواي ايرترا هزب نزاوچي سراويت قالان دا چرفت وده كران يگس اگسي متاون يه ايچوبيان هايل دل بيا كشفم ككراننا كايلا برديزو تاو ملكاك نبربت بكران زوريات كيت جيتوچ يه تكايرو بنبربت جيزيه بكتما وست اي نبرو نبرتوچن شعبيا بافات ان يافران رسه يمي چالون يهل تشكمو كتما والك قوت ايلالو يا مسمتو سدستنياو طور بماغستو عمسمتو سمنتنياو غبرهايل كران مغباتون بريديو يسمال ب 1976 اكبابي ايرتران سنغوبن كران ياغنيناچو مكونن انداسردون يمچرشاون يشابيان طور اسايااس افورقي اندمراونا سيافغفغ يكتموان الكتريك ماكفافيان ديقاتل اندادرغه ነገር ግን የ506ኛው ጦር ትንሽ ቀደም ብሎ ቢገባ የበለጠ ድል ያገኝ ይችል እንደነበር አጫውቶናል። ከላይ የተቀሰነው ኤርትራዊ ምሁር ጽሑፍም የሚያረጋግጥልን ይሄንኑ እውነታ ነው። 508ኛው ግብረ ኃይል እስኪመጣ የተጠበቀበት ዋነኛው ምክንያት የግብረ ኃይሉ አካል የሆነው 3ኛ ክፍለ ጦር አስቀድሞ እንዲገባ ስለተፈለገ ነበር። አምበሳው ክፍለ ጦር በመባል የሚታወቀው 3ኛው ክፍለ ጦር ደርግ ከመቋቋሙ በፊት ኮሎኔል መንግስቱ በመሳሪያ ግምጃ ቤት ኃላፊነት ያገለግሉበት የነበረው ጦር ነው። ቀድሞ እንዲገባ የተፈለገበትም ምክንያት የኮሎኔል መንግስቱና የጦርነቱ ገድል ሲጻፍ እንዲያመር ለማድረግ እንደነበር ብዙዎች ይመሰክራሉ። ይህን አይነቱን ታሪክና ሌሎችንም ክንውኖች ከኮሎኔል መንግስቱ ድገትና አመራር ጋር ማያያዝ በተደጋጋሚ የሚታይ ነገር ነው። ታሪክን ለማሳመር ተብሎ በኮሎኔል መንግስቱ ቀጥታት እዛዝም ሆነ በአጎብዳጆቻቸው ውሳኔ ስንት ህይወት ጠፋ ምን ያህል ንብረትስ ወደመ ከከረን መያዝ በኋላ በብዙ ከባዱ ጊያዎች የተጎዳው የ506ኛው ግብረ ኃይል ወደ አፋ ቤት እንዲዘምት ይታዘዛል። የ506ኛው ግብረ ኃይል መኮንኖችና ወታደሮች ከረን በራፍ ላይ በ10 ኪሎ ሜትር ርቀት ላይ ተቀምጠው 508ኛው ግብረ ኃይል እንዲገባ መደረጉ አሁን ደግሞ ረፍት ሳይደርጉ በመሳሐሊት በኩል አፋ ቤት እንዲሄዱ መታዘዛቸው የገረማቸው ጂጋድ ካሚናስ ቸጋሪ ወደ ነበረው ግዳጃቸው አመሩ። ጀነራል ምርዕድ ከጦሩ ጋር በመሆን ወደ መሳሐሊት አመራ። ጀምሮ ባልጨረሰው የህይወት ታሪኩ ረቂቅ ላይ ከአዲ ያቆብ ምሽግ መጣስ እስከ መሳሐሊት ብሎ ያሰፈረውን ስናይ ታሪኩን ከሱ ከራሱ ይታ መጻፍ አስቦ እንደነበር እንረዳለን። ውድ የኢትዮሜዳ ቤተሰቦች በሜጀር ጀነራል ምርዕድ ንጉሴ ልጆች ከተጻፈው ለወገንና ለአገር ክብር መጽሐፍ የቀነጨብንላችሁ የሞት ሽረት ትግል በኤርትራ በሚል ርዕስ በተከታታይ ያቀረብንላችሁ ታሪክ በዚህ አብቅቷል። በቀጣይ ከመጽሐፉ የመረራረጥንላችሁን ሌሎች ታሪኮች የምናቀርብላችሁ ይሆናል። ውድ ቤተሰቦቻችን ቻናላችንን ሰብስክራይብ ላይክ ሼር እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።